አሳያቸው ግርማሌሊት ድምጽ አራዊት ቅጥቃጤና ከጀት ሲያማስን ሲያባባን ረዝሞብነው ድክት ለክቱ ሲዋገድ አጥቢያ ኮከብ ሲቀድ ታጥቀን ብንነሳ ነክቶልናል ብለን ተፍ ብለው ተነስተው ሁዳጣን ሁዳን አዛዥን አዛዥ ሆነው ሙሉ ባለስልጣን እናንተ መች ነቅታችሁ እኛ ነን የነቃን እነግራችኋለን እናንተ ስትነቁ መንቃታችሁ አይቀር በትዕግስት ጠብቁ ብለው ሰደዱነ ወደ መኝታችን ወደ ቅጥቃጤያችን ወደ ቅጀታችን አድማሱን ፈልቅቃ ፀሐይ ብቅ ብላ ጮራ ስትፈነጥቅ ሳይደርሰን ነቀረ ምናምን ነጸብራቅ ትወርዳለች አሉን ገነት ተመሬት ልታድለን ትብሴት ልትሰጠን ሐሴት ሰላም ልትነግስ ሊያከትም ጦርነት በወርቅ በእንቁ ልነድ ልንመስል ማህቶት ከምዝበራ ጋር ልንሰናበት ለአንዴም ለሁሌውም ብንወጣ አርነት ይህንን ምስራች እያወሱልነ ሲነጋ ሲጠባ በጣም አንደበት ጆሯችን ደለበ ሰባ እንደ ሙክት በገነቷ ፈንታ ለካስ ሲኦል ወርዳ ግን እኛ ጠበቅነ አበዛነ ፍዳ የፋሽስቶች ተስፋ የተንቆጠቆጠ በዲስኩር ምንሜና እያደር የሚርቅ እንደ ሰማይ መና እንኳንስ አካላት ተራ በህሊና ወግማይርግ አውልቆ ለበሰ ገበና ነጻነት ሀርነት ተፈጥረው በአንድ ላይ ዝናቸው ማራኪ ስማቸው ሰው ገዳይ ለነሱ ያደረ ምንኛ ማሰነ ተመዝደቁ በፊት እየተኮነነ ተኮኖ መዝደቅ ሙቶ ህይወት መንሳት ጠውልጎ መለምለም የተፈጥሮ ስርዓት የሚኖር ዘላለም መታፈን መረሸን መዘልዘል መገደል መጠበስ መታመስ መቀጥቀጥ መረገጥ መሰደድ መዋረድ መታሰር መመተር የመከራ ጦማር የጥፋት እንግዛት ሲነበብ ሲነበብ ስንት አመት አለፈ እንግዲህስ ይብቃ ታምር ሊነበብ ነው ለቀይ የተጣፈ ባርነት ግዙነት ነጻነትን ማርከው በለሱ ቀንቷቸው ካባዋን አጥልቀው ኩታዋን ደርበው ጫማዋን ተጫምተው ውበው ተኳኩለው ባርነት አምሳል በነጻነት አምሳል ተናገሩ ደፍረው ከቶ አንስታትም የእኛን ነጻነት ለዛዋ ለሀይዋ አለው ምልክት ሰላምን የሚያወርድ የሚያጠል ምህረት አጀብ አጀብ ዲሞክራሲ ከመስኮብ የመጣች በላሲ ሀሳብ የመሲህ የቀትር ከይሲ ግናኮ ግናኮ የመረጡልነን ደግመን ተመረጥነ የሰየሙልነን ደግመን ተሰየምነ ያሰቡልነንም እሺ በጎታልነ ነጻነት ታጣ እንጂ መብትማ ሞልቶነ ዘመናዊ መሳፍንት ዘመናዊ መኳንንት እናንተ ጌቶቹ ከእንግዲህ አይመችም ለእናንተ ታይታችሁ መጡብነ ብለን እንግዲህ አንናገር ታፋችን አይወጣ የእናንት ምጣት በስቷል እኛንን የምንመጣ ብድር መች ይቀራል እንወረዳጣ አልገባነ ብሏል ከቶ አልተሰባንም የእናንተ ይት ባህል የእናንተ አማርኛ ብንጮህ ብንታክት አልተማርንም እኛ ሰላምታ ለመስጠት እጅ ዘርጉ አላችሁን እጅ ስጡ አላችሁን እጅ ሰጥቶ ሰላም ታባት ያልቆየንን እንዳንጎነበት ዝናራችን ያዘን ዝናር እንዳንፈታ ሰቁ ጠበቀብን ፀሐዩን ጋበን ተወጡት አላችሁ እንድንደርስ ተግብ ራሳችን ጣይ አይችል የሚያንገበግብ እናንተስ ይዛችሁ ባለቆብ ጭንቅላት የማያሳስብ ምንኛ ይገርማል ያበጁልን ስርዓት እነ ጓድ ግራዚያኒ ሆነው እነ ሞግዚት የህሊና ሞቅት የአእምሮ ስፌት የመብቼ ነጻነት ማሰሪያ ሰንሰለት ምንኛ ስርዓት ምንኛ መንግስት መሰረቱ ጦርነት መቃን ጉበኑ ሞት እልቂት ጣራ ግድግዳው ረሃብ መቅሰፍት መዋቅር የሚሉ ጉግማን ጉግ ካናት ሰፍሮ እንደ መርግ ወኒ መጣጭ እንደ ሰፍነግ ባንዳ አጥር ሆኖ ሲያረገርግ መከታ ጠፍቶ ከለላ ጥግ እንባሲ ዠቀዠቅ እንደ አፍላግ የህፃናት ያሩግ መደየን እንጂ መኮነን እንደ ኩንቺ እንደ ጋኔን መዋቅር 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 የትም የት መዋቅር በየብስ ባየር በባህር
ሐሳብን ተከተክ ተከትሞ ባርምሞ ህሊና ላይ ማትር ምሎ ተፈጥሞ ልብን ሲያሸልበው ያለውን ታግሞ ቆሽት ድብን ሲሉ ተራሞ ተራሞ የህይወት ምልክት የነፍስ ጠብታ ተዋግዶ አክትሞ ምንኛ ተከበከብነ ምንኛ ተቆላመጥን አያ ለጆሮአችን ዘብቁሞልን ለአፋችን ውሃርድያ በየቦታው ሰንተርያ አወይ አንዲት ምራፍ መስተናዘሪያ ምድርን ህዋሯን ለውጣ ውደቷን አስረዝማ አመት ሲለጠጥ እንደ ጎማ ሌት ተቀን ጸባቅለው ባልመሻል ነጋ ተጣልተው የሚገላግል ጠፍቶ ዳኛ አገር ሆኖ መምተኛ አባዜ ይዞት መጋኛ ከመስኮ የመጣ ቁራኛ አዚም ጥሎብን አደንዛዥ በስጋችን አዛዥ በነፍሳችን አዛዥ በእጅግራችን አዛዥ በአይምሯችን አዛዥ በሀሳባችን አዛዥ በቤታችን አዛዥ በንብረት ሁሉ አዛዥ በልጃችን አዛዥ ዲሞክራሲ ቆስላ ተጨማልቃ በእጅ ፍትረት ተጠራምታ ስትል ጥርዥ ድርዥ ዋይ ወዮ የኢትዮጵያ ህዝብ የአረበኝነት ድርሳን የጀግንነት መዝገብ ተስተጋብተህ ባትነበብ ዘበቱብህ አህዛብ አርሶ አደሩ ታርቦ ላባደር ተጨምቆ አውልቶ የተተክለው ተሩቅ የሚጣሩ ህንፃዎች ተሰራርተው ከጽራ አርያም የሚፈካከሩ ተመጻት በኋላ ባጸደ ነብስ ሆኖ ዓለም የሚያይባት ምዝብር ሰርቶ አደሩ የናንተ ነው አሉን ምርቱ ፍሬ ምድሩ ባለጸጋ ሆነው እነሱ በኮሩ የናንተ ነው አሉን ሞገሱና ክብሩ እነሱ ባጌጡ እነሱ ባማሩ የናንተ ነው አሉን ሞገሱ እንደ ሰሚ ታቦት ሁሌ ሲወደሱ መንጋ ፋሽስት ዱለቻ ቃላቸው አንድ ስጡ ብቻ ቋንቋቸው አንድ አምጡ ብቻ አስቀድሞ ቁጣ ዛጃ አርቲ ቡርቲ ለገጃ አምጡ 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 ነጋ ጠባ ተቦጥቦጡ ሰማይ ውጡ ምድር ፍረጡ አገር መሬቱን ቧጡ ብቻ ብሪቱን አምጡ ብራችሁ አምጡ ብራችንን ሰጠነ ጉልበታችንን ከሰከስነ ወረት ጥሪት አምረጠጥነ ይብሳት ዳንጣ እያልነ አገሬኛ መስሎነ ከአገር ያደርን መስሎነ ልጅና ሳድግ ብለነ ክብራችንን ሰተን ሀፍረት ተቀበልነ ወቅት ታሪካችንን በርካሽ ለወጥነ አሜን አሜን ብለን ስንከፍልለት ጊዜ የተባለ ግብር ሊጠይቀን ገባ በብር ላይ በህር ሊተገበርንማ ምን ቀረን ተሀገር ቀልዱ በዛ ፌዙ በዛ አደረጉን አሻንጉሊት ኢትዮጵያን እያጣናት ዓለም አሉን የናንተ ናት የሰርቶ አደሩ ናት አገርማ ጠፍታ በዚያ ሰሞን ስንባትል ስንቃለብ ታይቷል አሉን ዱካዋ ወደ ኩባ ወደ መስኮብ ምሳ ጎበዝ ፍለጋ ነቅንቅ ዘገር አገር ጠፍታ እንዴት ትቀር በአንድነት ተነስተን ታልወጣን አሰሳ አገር አትገኝም ብንፈጥ ብንነሳ ተነስ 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 ኧረ ተነስ ቤት ሲተኮስ አገር ሲደስ የአባት ታሪክ ዳዋ ሳይለብስ ደበዛው ሳይጠፋ ሳይረምስ ተነስ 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 እሽን ተዋት እዚያው ትንደድ ከፋሽስት ጋር ትሞዳሞድ እምብኝናት ያንተ ዘመድ የጀግና ክፍል የጎበዝ ገዴፋኖ ጌጥ የታጋይ ዘውድ እምብኝናት ያንተ ዘመድ እሷን ይዘህ በሻሁጣ በሻውረድ በትግል ፍኖት በገድል መንገድ የሰላቱ ይሰላቱ የፋሽስት ክራቲያኒ ተንግዲህስ በቃኝ ለአማ ሰበቅታኒ መደይን ተራህ ነው እንደ አባት ማኒ ተነስ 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 ቤት ሲተኮስ አገር ሲደስ አገር ስትሆን ማጽሮ ሰው ሲቀቀል እንደ ንፍሮ ወርናባቸው አልቀመስ በላቸው ፍልጠት ቁርጠት ሁንባቸው ያንበሳ ልጅ የኮረምቱ ሲገርም እንጂ ደግነቱ ሲጣላማ ሲነኩቱ ህልፈት ዓለም ምጽአቱ ድብልቅልቅ ሲል መሬቱ ወኒና ፍራስ ሲሟገቱ መምረት ሲመጣ ተውለቱ የጀግና ልጅ የጠዋቱ አገዳም ይለይ እንደ አባቱ የፋሽስት አብነቱ የባንዳ አድርባይ መቅሰፍቱ የማይታጠፍነቱ ተነስ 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 በፋሽስት አለንጋ አትጠበስ ይጠራሃል ደኑ ይጠቅሰሃል ዱሩ ተመሸገበቱ የአባት ጀግንነት ኩራትና ክብሩ ሙታንታውን ተው ቁምጣው መቼ በጀ ሱሪህ ነው ታሪክህ ሞገስ የሚሰጥህ ጸጉርህን ንቀሰው አየሩን ይዳሰው አማጫው ጥርስህን ጸዳሉን ያፍልቀው ይመረብላ እንዴ እስቲ ታጠቅሊህ አካል ገምናናይ ምብሪቱን አውዳት አደሴ ሽቱዬ እስቲምንየው ከልካይህን በእናትህ ጎራ በአባትህ ቀዬ አያምሻርኩበትም አያድሩበት ቦታ የፋሽስት እንግዳ መቻለው ይሉኝታ
ስጋችን ኮመኮመ ያማረውን አጣጣም ምን ቀረነ ጨገሬታ ቤቱን ይሄድ እንጂ ምንድር ነው ዘመታ ጥቂትን ላቀው ላካቱ ነው ሽንጨኝታ ታደርሰው ተመስጎም ትዳር ትደፋታ የኛማ ባላንጦች ተክሳጽ አይገባቸው ቡጢ ክርናችንም መቼ ጠቀማቸው ግንባር ነው የሚፈሩት ብርክ የሚያስይዛቸው ግንባርህን አሳያቸው መግባርህን አስተምራቸው አይታክቱ ፋሽስቶች ታሪክ ይመርምሩ የቆየ የቅድም ያገሬ ልቡና ለፋሽስት ሲሰግድ ለባንዳ ሲሳለም አልታይቶ አልተሰምቶም አልተጥፎም ተነስ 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 ቤትህ ሲተኮስ አገር ሲጤስ የአባት ታሪክ ዳዋ ሳይለብስ ደብዛው ሳይጠፋ ሳይረምስ ተነስ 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 Thank you.